ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለ ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለ የተወደዳችሁ የእግዚአብሔር ቤተሰቦች በቅርቡ የማህበረ ቅዱሳን አዲስ አበባ ማዕከል ወደ ምዕራብ ሸዋ ሀገረ ስብከት በደንዲ ወረዳ ኤጀርሳ ለፎ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን ባዘጋጀው ሐዊረ ሕይወት ወይም የሕይወት ጉዞ ላይ ለተገኙ ከ11000 በላይ ለሚቆጠሩ ምዕመናንና ምዕመናት ዲያቆን ብርሃኑ አድማስ በክፍል አንድ መርሃ ግብራችን ታድሶ መናፍቃን ቤተክርስቲያናችን ተቀብላ ልጆቿን ወንጌል ስለምታስተምረበት 80 አሃዱ መጽሐፍ ቅዱስና እነሱ ስለሚቀበሉት 66ቱ ምዕራፍ ጠቅሰው ስለሚያቀርቡት ትችትና ነቀፋ አንስቶ ሲያስተምረን ቆይቷል። በሁለተኛው ክፍል ደግሞ እነዚህ ታድሶ መናፍቃን ስለሚያነሷቸው ጥያቄዎች ምላሽ የሰጠበትን መርሃ ግብር እንዲህ አሰናድተንላችኋል። እንድትከታተሉ በእግዚአብሔር ስም እንጋብዛለን። ሌላው ከሐሰተኛ ሌባ ይሻላል ነገር ግን የሁለቱን ፍጻሜያቸው ሞት ነውና ውርደት ነው አለ ሲራክ 20 ቁጥር 25 ላይ። ምንም አሁን ሞትም ውርደትም ይሁን የሁለታቸው ግን ምን አለ ሲያወዳድር ከሐሰተኛ ሌባ ተሽሏል። እስቲ ሁለቱንም ካሰርቱ ተዛዛት ውስጥ እናያቸው። በሐሰት አትመስክር፣ ደግሞ አንደኛው አትስረቅ አይደል እንዴ? ሁለቱንም እኮ ምራፍ 20 ላይ ነው የምናገኛቸው። በሐሰት አትመስክርም አትስረቅም ሁለቱም መለኮታዊ ህጎች ናቸው። ከሐሰተኛ ሌባ ይሻላል በፍጹም የማይሆን ጉዳይ ነው። ስለዚህ ይሄ ምንድነው ነው ብሉይ ኪዳንንም ሐዲስ ኪዳንንም ምን አይልም ያማከለ ጽሑፍ አይደለም። ለምሳሌ ዘጸአት ምዕራፍ 20 ከቁጥር 15 ላይ አትስረቅ በሐሰትም አትመስክር ይላል። አንደኛ ቆሮንቶስ ላይ የሰረቀ ከእንግዲህ ወዲህ ምን አይበል አይስረቅ ይላል። ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ይላል። መጽሐፍ ቅዱስ አትስረቅ ነው የሚለው ብሉይ ኪዳንም አዲስ ኪዳንም ማለት ነው። ሁለተኛውን ጥያቄያቸውን ስናየው መጽሐፈ ሲራክ ላይ ያነሱት ሲራክ ሐሰት ከመናገር መስረቅ ይሻላል ብሎ ሐሰትንና መስረቅን አነጻጽሮ ከአስርቱ ቃላትን ሁለቱ ስላበላለጠ አንዱን የሚከፋ አንዱን የሚሻል ስላደረገ ትክክል አይደለም ነው ጥያቄያቸው። ግን ደግሞ እነሱ እንቀበላቸዋለን ከሚሉት ከ66ቱ መጻሕፍትም ላይ ተመሳሳይ አገላለጽ አለ። ለምሳሌ ማንበብ እንችላለን መጽሐፈ ምሳሌ ምዕራፍ 6 ላንብብላችሁ። እንኳን መስረቅንና ሐሰት መናገርን ስለ ሐሰት እግዚአብሔር ምን እንድናውቅ እንዴት እንድንረዳ እንደፈለገ በሌላኛው ጠቢብ በሶሎሞን በኩል እንዲህ አድርጎ ይገልጽልናል። መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ጀምሮ ላንብብላችሁ። እግዚአብሔር የሚጠላቸው 6 ነገሮች ናቸው፣ 7ንም ነፍሱ አጥብቃ ትጸየፈዋለች ካለ በኋላ ትዕቢተኛ አይን እግዚአብሔር የሚጠላቸው ናቸው። እንግዲህ እነዚህ 6ቱ ሐሰተኛ ምላስ፣
ንጹህ ደም የምታፈስ እጅ ክፉ ሐሳብን የሚያበቅል ልብ ወደ ክፉ የምትሮጥ እግር በሐሰት የሚናገር ሐሰተኛ ምስክር በወንድማማች መካከል ጠብን የሚዘራ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ስድስት ነገሮችን ይጣላል፣ ሰባተኛውንም ነፍሱ አጥብቃ ትጸየፋለች ካለ በኋላ ስድስቱን ዘረዘረ። ሰባተኛውም ደግሞ በወንድማማች መካከል ጠብን የሚዘራ እንደሆነ ገለጸ። ከስድስቱ ውስጥ ወይም ከሰባቱ ውስጥ ሶስቱ ራሳቸው ሐሰትን የሚመለከቱ ናቸው። በዚህ ውስጥ አሁን መስረቅ የለም። ታዲያ ለምን መስረቅን ተወው? እነሱ ለምን ሲራክን ብቻ ይነቅፋሉ? ወንድማማችን የሚያጣላ ወይም በዚያ መካከል ያልሆነ ነገር እየተናገረ ጠብን የሚዘራ ይሄ ሐሰት ነው ንግግሩ? ግን ደግሞ ዓላማው ሲጨመርበት ደግሞ ሆነ ተብሎ የሚደረግ ስለሆነ ደግሞ እጅግ የከፋ እግዚአብሔር ፈጽሞ የሚጸየፈው። ሐሰተኛ ምላስ ማለት አሁን እዚህ የአዲስ አበባ ሰው ይሄን ለመረዳት አይቸግረው፣ ታክሲ ውስጥም ያደርገው ስለሆነ 4 ኪሎ ሆኖ ወደ ሳሪስ የሚሄድ ሰው አብዮት አደባባይ ደርሻለሁ ይላል ሳይጠየቅ ሁሉ የት ነህ ሲባል። እንዲሁ እንደምንተነፍሰው አየር እንደ ኦክሲጅን በማያስፈልግ ሁሉ ምንዋሽ ሰዎች አለ። አሁን ዛሬ እዚህ ጉባኤ ሲመለስ እንደው እነሱ 11000 ሰው ነው ብለዋል፣ ግን 20000 ይመስለኛል ሚልም ይኖር ይችላል። እንደው የተገኘውበት ጉባኤ ቀላል አይደለም ለማለት እኮ ነው። ልማድ ካለን ዋሻለን፣ ዝም ብለን እንዲሁ ዝም ብለን አንድ ቁጥር እንጨምራለን እኮ። አውቶቡሱ 160 ነው፣ አረ 200 ይሆናል እንዴ ተሳስተው ሊሆን ይችላል። ይሄ ልማድ የሆነበት ሰው አለ። ሐሰተኛ ምላስ ማለት ይሄ ነው። የበላውም ላይ እየጨመረ የሚዋሽ ሰው አለ። የበላው የጠጣው የለበሰው ያየው የተነጋገረው ይሄን እግዚአብሔር ይጸየፋል፣ እግዚአብሔር ይጣላል። ግን ደግሞ ከዚህ በላይ የሚጠላው አለ፣ ሐሰተኛ ምስክር። ሐሰተኛ ምስክር ደግሞ ዳኛ ፊት ቀርቦ ምሎ ተገዝቶ አስቦ አውጥቶ አውርዶ ይሄ ልማዱ ነውበት ነው። ይሄ ደግሞ አንድ ደረጃ ይጨምራል። ጠብን የሚዘራው ደግሞ ሆነ ብሎ ለማጣላት ህዝብን ከህዝብ፣ ወገንን ከወገን፣ ሰውን ከሰው፣ ታላቅን ከታናሽ፣ ባልን ከሚስት፣ ወንድምን ከወንድ፣ እንዲህ ያለውን ደግሞ በተለይ ላጣላ የሚል እንደ ዲያብሎስ የመለየት እግዚአብሔር የማዋሃድ ነው። ከራሱም ጋር የማዋሃድ ከቅዱሳንም ጋር የማዋሃድ ክርስቲያኖችንም የማዋሃድ ታውቃላችሁ። እኛ እኮ ገና ቤተ ክርስቲያናችን ስንገባ በር ላይ ደጀ ሰላም የሚባላለን ታውቃላችሁ አይደለም? የአሁኑ ደጀ ሰላም መበያ መጠጫ ሆኗል ይመስለኛል። ደጀ ሰላም ማለት የመጣኸው ከእግዚአብሔር ጋር ልትዋሃድ ነው። መባ ወደ እግዚአብሔር ልታቀርብ ስትመጣ የተጣላህ ወንድም ቢኖር መባሁን አስቀምጠ ሂድና ከወንድም ጋር ታረቅ ስለሚል በጥንቱ የእኛ አባቶች ምን አደረጉ? ድንገት የተቀያየመ ሰው ቢኖር ሰላም አውርዶበት የሚገባ አንድ ደጅ እናዘጋጅለት አሉና ደጀ ሰላም። ከኦሪትም የመጣ ነው በነገራችን ላይ። ስለዚህ ምን ያደርጋል? የተቀያየመው ሰው እዚያ ደጅ ላይ ይጠብቀዋል፣ የቀደመ ይጠብቃል። የዘገየ ሲመጣ ላስቀድስ፣ አንድ ልሆን፣ ከእግዚአብሔር ጋር ልዋሃድ፣ እየገባው ከአንተ ጋር ተለያይቼ አይሆንምና ይቅር በለኝ ይለዋል። እኔንም ይቅር በለኝ ተባብሎ ይቅርታ አድርጎ ሰላም አውርዶ ይገርባል። ሰላም አውርደው ለመዋሃድ ስለሚገቡበት ደጀ ሰላም ይባላል። ሰላም ማድረጊያ ደጅ። ከሰው ጋር ሰላም ትሆናለህ፣ ከዚያ ከእግዚአብሔር ቅዱሳን ጋር ከዚያ ከእግዚአብሔር ጋር ትዋሃዳለህ። ሰይጣንስ ምን ያደርጋል? ይለያይሃል። ከማን ጋር? ከወንድምህ ጋር። ከማን ጋር? ከቅዱሳን ጋር። ከማን ጋር? ከእግዚአብሔር ጋር። ስለዚህ በወንድማማች መካከል ጠብን የሚዘራ ማለት የእግዚአብሔር ዓላማ ተቃዋሚ ማለት ነው። አንድ ሊቅም እንዳለው ሐሰትን እግዚአብሔር አብዝቶ ይጠላል። በእውነቱ እንዲያውም ሊቁ ምን አለ? ከኃጢአት ሁሉ ማንኛው ይከፋል አሉት? ሐሰት አለ። ለምን ሲሉት እግዚአብሔር እውነት ስለሆነ ሐሰት እውነት በሆነው በእግዚአብሔር ላይ የተቃጣ ሰይፍ ነውና እሱ ይከፋል። ስለዚህ ሐሰተኛ ሰው የእግዚአብሔር ጠላት ነው። ዲያብሎስ አቡሃላ ሐሰት ይባላል። እና ሐሰት ተመርጉ ይከፋል። ራሱም ደረጃ አለው፣ የተለያየ ነው እንኳን ከስርቆት ጋር። ታዲያ ሲራክ ከሶሎሞን የባሰ ምን ተናገረ? ወንጌልም ላይ እንዲህ የሚል ቃል አለ። የሉቃስ ወንጌል ምዕራፍ 10 ቁጥር 25 ጀምሮ አንድ ሕግ አዋቂ ጌታችን ሊፈትነው መጣና የዘላለምን ሕይወት እንድወርስ ምን ላድርግ አለው። ጌታም መልሶ ጠየቀው።
بمصحف من تصفال انت سنديت تنبال لا كغاقيو ملسنا بمجمريا اغزابير املاكهن بفصوم لبه بفصوم نفسه بفصوم حيله بهولنتنا ودد تلالج ሁለተኛ ባልንጀራህን እንደራስህ አድርገህ ወደር ትላለች አለ ተመልከቱ ይሄ ህጋቂ ከአስርቱ ትዛዛት ሁለቱን ጠራ አንደኛው እግዚአብሔርን በፍጹም ኃይልህ ልብህ ማነዋቅ የሚለው ሁለተኛው ባልንጀራህን እንደራስህ ወደድ የሚለው እግዚአብሔርን ወደድ ባልንጀራህን ወደድ ታዲያ ጌታ ለምን ከአስርቱ ትዛዛት ለምን ታበላልጣለህ ለምን አትስረቅን ረሳው ለምን አታመንዝርን ረሳው ለምን በሐሰት አትመስክር ረሳው ለምን አላለውም ጌታ ምኑ ነው የሲራቅ ቃል ከወንጌል ጋር የሚጋጨው? ይሄው በወንጌል አለ። ጌታ ምን አለው? እውነት ተናገር። ይሄን አድር በህይወትም ትኖራለህ። ስምንቱን ረስተሃል አላለው? ያ ቃል ምን ማለት እንደሆነ? ህጋቂው ሊቅ ነው። አስርቱ ትዛዛትን በእኛ ሊቃውንት አገላለጽ እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ነው ያቀረበው። እግዚአብሔርን ካመለከ ሌሎቹ ሶስቱን እግዚአብሔር የተመለከቱት ትዛዛት ይፈጽማል። የእግዚአብሔርን ስም በከንቱ አትጥራ። የሰንበትን ቀን ተቀድሰው ዘንድ አስብ። ከሰማይ በታች ሌሎቹን አማልክት አታምልክ። እነዚህም በሙሉ እግዚአብሔርን ከወደደ ይፈጽማቸዋል። አራቱን ያዘማል። ባልንጀራውን እስከወደደ አይሰርቅም። ከወደደ አይገልም። ከወደደ በሱ ላይ አመነዝርም። የሱን ንብረት አይመኝም። ሚስቱን አይመኝም። ስድስቱን ይፈጽማቸዋል። ባልንጀራውን ከወደደ ስድስቱን እግዚአብሔርን ከወደደ አራቱን አስሩንም ፈጸመው ማለት ነው። ስለዚህ ከወንጌል የተጣላ አይደለም። ቢሆንም ደግሞ ኃጢአት ከኃጢአት ይበልጣል፣ ክብር ከክብር ይበልጣል፣ ጽድቅ ከጽድቅ ይበልጣል። ቅዱስ ጳውሎስ እንዳለው ከኮከብ ክብር የኮከብ ክብር እንደሚበልጥ ሰው እኮ በጽድቅ የሚበላለጠው በገቢረ ኃጢአትም በገቢረ ጽድቅም ስለሚበላለጠው ኃጢአቱም ጽድቁም ይበላለጣል። ስለዚህ ሲራክ የተናገረው ከወንጌል የሚጣላና የሚቃረን ምንም ነገር የለው። ክርስቲያኖች አሁን እንደው ለመረዳት ያህል ጊዜያችን ሁሉንም ላይ ያነሷቸው ለመመለስ የሚያስችለኝ አይመስለኝም። ግን አንድ ሁለት ነገሮችን ብጨምር የሚከፋ አይመስለኝም። ለምሳሌ መጽሐፈ መቃብያ ላይ የሚያነሱትን ላቅርበው። በቃየል መንገድ አትሂድ። እርሱም በሴት ቀንቶ ወንድሙን ገደለው ይላል አንደኛ መቃብያን ምዕራፍ 23 ቁጥር 1 እስከ 2። ላንብላችሁ ደግሞ ይሄኛውን የሚለው ደግሞም ወንድሙን አቤልን ወለደች ይላል ሔዋን። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ፣ አቤልም ደግሞ ከበጎቹ በኩራትን ከሰው አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ላይ ቃየን በወንድሙ በአቤል ላይ ተነሳበት ገደለው ይላል ዘፍጥረት 4 2 እስከ 8። አሁን ከመስዋዕት ጋር በተያያዘ ሁኔታ በስንፍና ባቀረበው መስዋዕት ሁኔታ እግዚአብሔር ወደ ቃየንና ወደ መስዋዕቱ አልተመለከተም። ወደ አቤልና ወደ መስዋዕቱ እግዚአብሔር ሲመለከት ቀና። ቀናቱ ይሄ ነው፣ ጣው ይሄ ነው። ወንድሙ ወደ ሜዳው ዘይ ገደለበት ምክንያት ይሄ ነው። በሴት ቀንቶ ገደለው የሚል ታሪክ በፍጹም የለም። ግን ይሄን ያህል ልዩነት አለ ተመልከቱ። አቤልን የገደለው በሴት ምክንያት ነው ቃየል የሚል ይሄ ተጨማሪ አምጥቷል። መቃብያን 23 ከቁጥር 1 እስከ 2 ያለው ዕብራውያን ላይ ያለው እንደዚህ ይላል፣ አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። ቃየል አቤል ላይ የተነሳው ለእግዚአብሔር ባለው በመሰጠቱ ነው፣ በሚስት ጉዳይ አይደለም። አቤል በግ ጠባቂ ነበረ፣ ቃየል ገበሬ ነበረ። ሁለቱም ለእግዚአብሔር መስዋዕትን አቀረቡ። የእግዚአብሔር እይታ ወደ አቤል አዘነበለ። የአቤልን መስዋዕት እግዚአብሔር ተቀበለ። የቃየል መስዋዕት እንዳለ ቀረ። የዚህን ሰዓት ቃየል ተናደደና ወንድሙን ገደለው ነው የሚለው።
لذي ما سر الجاي ميلون لسا يجوه سلسية تايلم عندنا يوحنس ملك تلاي سوست كقدر أسرار تلاي ككفون دنا برا واندو من من دقدلا عندك عيل عيدلهم سلام من قدلاو يجز أسرار كفو يواندو مسرع سيرك سلنا برانو ولا سلسية نيلا عيل عيلين يقدلا بات مكنيات يسدكنو عيل سعدك سلنا برا عيل جن سرار من سلنا برا كفو سلنا برانو بلو فنتوار قاسا ينال ثلاثيتنا ويميلو يه تج أماري كاسر عمستو تج أماري وش مكاكل عندو وش تام مسعفنا ونو ينيا تياكي مسعف مكابيان لاي ميانا سو تاند تياكي نو عندنيا مكابيان مرافا يا سوست كتر عندس كسوست انديلا واندمون يميو الدو مسلوت بيوهنة يتكتل واندمون بقدلو بقايا لسرعات سنتهات نور ارسوم بس يتكنتو واندمون قدلو كناتنا بدلن ببالن جراتشو كداتن يمي عدرقسوه جندسونا اتشو عميل قن اندبقية وحنونا دموم بنسو لبنا لكزيابير اندسووت اندنسو بك دمنونا بابيل قدانا يايد الله بكايل قدانا اتهدويلا بكايل قدانا يايد الله بابيل قدانا هدويلا لاندن يامك عبيان مرافا ياسوس كتران نسكسوس الزيلاي عندي تارقي مزالو عندي تارف تنقر عندي هم التنون ارسم بس يتكنتو واندمون قدلو يم التنواني مزونا تحدسو هجو يه اريز فترة مقراف سدست مقراف عرات تكرتا كتر سدست اسكس منت يالون بمدكس كزي غاي ميقاتشنو اي اسمام ما نالن نكبرو اي كبرو اميرا زي أريد فترة مراف عارات كتر سدسك سمنتي اللون لان وين كتر عند جمره لان ببو عدام مستوني هوانا عوكا لو هلا سيلا ميردان كما جمره لان ببو سأنا ساچم كاين نمولدج رسوام وندلج كاكزي عبير اغن يوالج دقمم وندمون عبيلن ولدج عبيلن بكتباك نببرا كاين مدرن يميرس نببرا كفزو كان بو عالم كائن كمدر فريل اكزيابير مسوايتن هاك الربا اكزيابيرم ودا عبيلنا ودا مسوايتو تملكتا ودا كائننا ودا مسوايتو قنال تملكتا كائنم اجيك تنادد فيتوم تقورا اكزيابيرم كائنن عالو لمن تنادد لمن اسفيتو تقورا ملكام بتادرق فيتو يمي برايد لمن ملكام باتادرق قن هاتيات بدج تادبالج فكاروام ودا انتنو انتا قن برسوان قسبان كائنم عبيلن نا وده ميدان نهيدانو بميدان سهلو كاين بوندمو بايبي اللاي تنسابت قدلوم سلزي بوريز فترة لأي يالو زيابير نسوايتون سلال تقبل اللات قدلو إلا لنجي بسيت قنطو قدلو عيلم بس دي مكنيات ين يمز عافك دوس كفلن نقبلو عي قبا امنا وميلو تنزي سو قدمن دالكوت እንደዚህ አይነት አገላለጾችን እየተከተል የምን ይርከውን እጅግ ብዙዎች ናቸው ወገኖቼ ክርስቲያኖች ሌሎችን ነገሮች ከማቅረብ በፊት አሁን በዚህ ያለውን አገላለጽ ብቻ እናቀርበው መጽሐፈ መቃብያ ላይ ቃየን አቤልን የገደለበት ምክንያቱ ነው የተገለጸው ኦሪት ዘፍጥረት ላይ ግን ውጤቱ አገዳደሉ ነው የተገለጸው ነበ መጽሐፍ ቅዱስ ብዙ ክስተቶች በተለያየ መንገድ ቀርበው ያቃሉ እንደ ምሳሌ ሁለት ነገሮችን ለዚህ እንድንረዳው ማቅረብ ፈልጋለሁ በደንብ እንድንረዳው ከተፈለገ አንደኛ ከብሉይ ኪዳን ሁለተኛ ከአዲስ ኪዳን ሁለት ጥቅሶችን ለዚህ ምን ነው ለምሳሌ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 9 ላይ ዳዊት እስራኤልን ባስቆጠረ ዘመን የዝቡን ቁጥር በተመለከተ የቀረበለት ሪፖርት አለ እንዲህ ይላል ሁለተኛ ሳሙኤል ምዕራፍ 24 ቁጥር 9 ኢዮአብም የህዝቡን ቁጥር ድምር ለንጉሱ ሰጠ በእስራኤልም ሰይፍ የሚመዙ 800 ሺህ ጽኑዓን ሰዎች ነበሩ የይሁዳም ሰዎች 500 ሺህ ነበሩ ይላል በሁለት ነው የከፈለው የእስራኤልን ሰዎች ለብቻ 800 ሺህ
የይሁዳን ሰዎች ለብቻ 500 ሺህ እርግጥ የሚከፈሉት በኋላ ነው በአቆጣጥር እንዲያርጎ ከፍቶታል በብሉይ ኪዳን የመጽሐፍ ቅዱስ ንባብ የእስራኤል ነገስታት የሚባሉት ያስሩ ነገር ነገስታት ሰማርያና ገሊላን የሚይዙት ናቸው የእስራኤል መልካ ምድር በክልል እንክፈለው ካል በመጽሐፍ ቅዱስ ቶፊት በሶስት ነው የሚከፈለው ይሁዳ ሰማርያና ገሊላ ሰማርያና ገሊላ ያስሩ ነገር ይሁዳ ግዛት የሁለቱ ነገር ኢየሩሳሌም በይሁዳ ግዛት ነው ያለችው ስለዚህ የሁለቱን ህዝብ ለየብቻ ለይተው ይቆጥሩታል እስራኤልም ይላቸው እንደዛ ነው ታዲያ በዚህ የእስራኤል 800 ሺህ ሲሆን የይሁዳ 500 ሺህ ነው ይሄንኑ ታሪክ ይሄንኑ ገለጻ አንደኛ ዜና ማዕል ምዕራፍ 21 ቁጥር 5 ላይ ስናየው ግን በተለየ መንገድ ቀርቦ እናገኘዋል እንዲህ ይላል ኢዮአብ መጥቶ በእስራኤል ሁሉ ላይ ተዘዋወረ ወደ ኢየሩሳሌም መጣ ኢዮአብም የቆጠራቸውን የህዝቡ ድምር ለዳዊት ሰጠ ከእስራኤልም ሁሉ ይላል የእስራኤል ቁጥር መጽሐፈ ሳሙኤል ላይ ስንት ነው ብለናል ስንት ነው ሰምታችኋል አይደለም 800 ሺህ እንዲህ ይላል ይሄኛው የህዝቡ ድምር ለዳዊት ሰጠ ከእስራኤልም ሁሉ 1 ሚሊዮን ከ100 ሺህ ሰይፍ የሚበዙ ሰዎች አገኘ ከይሁዳም 470 ሺህ ሰይፍ የሚበዙ ሰዎች አገኘ እዩ ክርስቲያኖች መጽሐፈ ሳሙኤል ካልዕ ላይ የእስራኤል 800 ሺህ ነው መጽሐፈ ዜና መዋዕል ቀዳማዊ ላይ 1 ሚሊዮን 100 ሺህ ነው ስንት ልዩነት አለው 300 ሺህ መጽሐፈ ሳሙኤል ካልዕ ላይ የእስራኤል የይሁዳ ቁጥር 500 ሺህ ነው መጽሐፈ ዜና መዋዕል ቀዳማዊ ላይ ስንት ነው 470 ሺህ የይሁዳ ሰራዊት የይሁዳ ላይ ያለው ህዝብ ቁጥር በ30 ሺህ ሲቀንስ የእስራኤል ግን በ300 ሺህ ጨመረ እና መጽሐፈ ዜና መዋዕል ቀዳማዊና መጽሐፈ ሳሙኤል ካልዕ ይጋጫሉ ማለት ነው ይቃረናሉ ማለት ነው አይደለም አይደለም መጽሐፍ ቅዱስ አንድን ክስተት በብዙ መንገድ ይዘግባል በተለያየ መንገድ ባጭሩ የዚህን ለመግለጽ መልሱን ሁለት ጥቅሶ ተጨማሪ ጥቅሶችን በማንበብ እናገኛለን ለምሳሌ የእስራኤልን ህዝብ ቁጥር ልዩነት አንደኛ ዜና ምዕራፍ 27 ቁጥር 1 ላይ ስናነብ እናገኛለን እንዲህ ይላል የእስራኤልም ልጆች የአባቶች ቤቶች አለቆችና የሺህ አለቆች የመቶ አለቆችም በክፍሎች ነገር ሁሉ ንጉሱን ያገለገሉት እነዚህም ክፍሎች እያንዳንዳቸው 24 ሺህ ሆነው በአመቱ ወራት ሁሉ በየወሩ ይገቡና ይወጡ ነበር ይላል ስለዚህ ምንድነው ያደረገ ቆጣሪው አንደኛው ላይ እነዚህ መደበኛ ሆነው በ12 ወር ከ12 ነገድ ተወጣጥተው 24 ሺህ ሆነው ሳይቋረጡ የሚወጡ የሚገቡትን ደምሮ ተናገረ አንድ ቦታ ላይ ሳይደምራቸው ተናገረ 24000 በ12 ስታበዙት 288000 ይሆናል ከሺህ አለቆች ጀምሮ ደግሞ የአባቶች ቤቶች አለቆች የመቶ አለቆች እና ሌሎችንም ሲጨምር ደግሞ በየነገድ 1000 አለቆች አሉ የ12ቱ ነገድ ስንት ይሆናል 12000 12000 እና 288000 ስንት ይሆናል 300000 ዜና ላይ 300 ሺውን ጨምሮ 1 ሚሊዮን ከ100 ሺ ሲል ሳሙኤል ካልዕ ላይ ግን እነዚህ መደበኛ ናቸው ብሎ አዲስ የተቆጠሩት 800 ሺ ያለበት ምክንያት ይሄ የእስራኤል ይሁዳን 30 ሺ ደግሞ ሁለተኛ ሳሙኤል ምዕራፍ 6 ላይ ስታነቡ ታገኙታላችሁ ታቦተ ጽዮን በኤሎፍላያን ከተማረከች በኋላ ዳዊት እስከሚመለስ ድረስ አልመጣችም ነው እና ልትመለስ የደረሰበት ወቅት ላይ ስለተቆጠሩ ዳዊት ከይሁዳ ነገድ 30 ሺህ ሰራዊት የእስራኤል አሁን የነገርኳችሁ ግዛት ውስጥ ወዳለው ቦታ ታቦተ ጽዮን ወዳለችበት ልኳቸው ነበር እነዚያን ሳይቆጥር ሲቀር 470 ሺህ እነሱን ሲደምር 500 ሺህ አንድ ክስተት በብዙ መንገድ ይገለጻል ምክንያትና ውጤትን እንኳን በተመለከተ በገባውት ቃል ማሰረት አንድ ቀጥታ ተመሳሳይ ታሪክ ማየት እንችላለን የይሁዳን አማማት የተመለከተ የአዲስ ኪዳን ታሪክ ምን ይላል የይሁዳን አማማት በተመለከተ የማቴዎስ ወንጌል ምዕራፍ 27 ቁጥር 3 እስከ 8 እንዲህ ይላል በዚያን ጊዜ አሳልፎ የሰጠው ይሁዳ እንደ ተፈረደበት አይቶ ተጸጸተ 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹህ ደም አሳልፌ በመስጠቴ በድያለሁ አለ እነርሱ ግን እኛስ ምን አግዶን አንተው ተጠንቀቅ አሉ ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ ምን ሆኖ ሞታል ታንቆ ሞተ
የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባልን ጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ስለዚህ አመረት እስከዛሬ ድረስ የደም መሬት ተባለ ይላል። የሐዋርያ ሥራ ላይ ስንመለከት ግን ስለ ይሁዳ አሟሟት አገላለጹ እንዲህ ይላል። የሐዋርያ ሥራ ምዕራፍ 1 ቁጥር 16 እስከ 19 ቅዱስ ጴጥሮስ በይሁዳ ምትክ አንድ ሐዋርያ ንተተካ የሚለውን ሲያሳስብ የሚጀምረው ከይሁዳ ነው። እንዲህ ይላል ቅዱስ ጴጥሮስ፣ ወንድሞች ሆይ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከእኛ ጋር ተቆጥሮ ነበርና። ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌምም ለሚኖር ሁሉ ታወቀ። ስለዚህ ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እነዚህ ሰዎች መቃብያንን ከሚነቅፉ የምክንያትና የውጤት አገላለጽ በወንጌል በአዲስ ኪዳን ራሱ እንዲህ ነው። ሐዋርያ ሥራ ላይ አንጀቱ ተዘረገፈ ተሰነጠቀ ይላል። የማቴዎስ ወንጌል ላይ ግን ታንቆ ሞተ ይላል። የማቴዎስ ወንጌል ወደ ሞት የወሰደው ምክንያቱ መጀመሪያው መታነቅ ነው የይሁዳ። ከዚያ በኋላ ግን ነፍሱ ከስጋው የተለየችው በዚያው ቅጽበት እንደታነቀ ገመድ ላይ አይደለም። ገመዱ ጥሏታል፣ ትውፊቱን እናውቀዋለን። ዛፏ ወርውራ ጥለዋለች። ከዚያ በኋላ ወደ ቤቱ ወስደውታል። 40 ቀን ተቀምጧል። ቤቱ ታሞ ተኝቷል። ጌታ ሲያርግ ግን አረገ ብለው ሲነግሩ ሲነሳ የመልአኩ ሰይፍ የአልጋውም ሸንኮር ወቅቶት አንጀቱ ተዘርግፎ አንጀቱ ተናውጦ ሞቷል። ይሄ ቅዱስ ጴጥሮስ እንዳለው በኢየሩሳሌም በሚኖር ሁሉ የታወቀ ነው። መታነቁም የታወቀ ነው። አንጀቱ መዘርገፉም የታወቀ ነው። አንደኛው ምክንያቱን አንደኛው የመጨረሻውን ውጤት ገለጹ። መጽሐፈ መቃብያንም ላይ ያለው ይኸው ነው። መጽሐፈ መቃብያን ምክንያቱን እነዚህ ሰዎች እኮ በነገራችን ላይ የዚህን መልስ ባጭሩ ለመስጠት ኦሪት ዘፍጥረት ላይ ከተጻፈው በቀር የጉዳዩ ማብራሪያ ከየትኛው መጽሐፍ አንቀበልም የሚሉ ከሆነ እዚያው ዘፍጥረት 4 ላይ ሌላ ምዕራፍ ሳንሄድ አንድ ጥያቄ ብቻ እንጠይቃቸዋለን። ስለ ቃየን ይህን ያህል ከተናገረ በኋላ እንዲህ የሚል ቃል እናገኛለን። ቁጥር 16 ላይ ቃየንም ከእግዚአብሔር ፊት ወጣ፣ ከኤደንም ወደ ምስራቅ በኖድ ምድር ተቀመጠ። ቃየንም ሚስቱን አወቀ፣ ጸነሰችም፣ ሄኖህንም ወለደች ይላል። ታዲያ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 15 ያለው ምንም አይነት ተጨማሪ ሰው እንዳለ አይናገርም። አዳም፣ ሔዋን፣ አቤል፣ ቃየን እንደሆኑ ብቻ ነው የሚናገረው። ታዲያ ቃየን ሚስቱ ጸነሰች የሚለው ከየት አመጣ? ከኦሪት ዘፍጥረት ውስጥ የማይቀበሉ ከሆነ እነዚህ ሰዎች የቃየን ሚስት ከየት እንደመጣች የማስረዳ ግዴታ ይኖርባቸዋል። ይኸው እኮ ኦሪት ዘፍጥረት እንዳለ ሙሉ በሙሉ እንዳልነገረን የሚያስረዳው ስለ አቤልና አሟሟትና ስለ ቃየል አቤልን አገዳደል ብቻ ሳይሆን ከእነርሱ ጋር ስለተወለዱ ሴቶችም አይናገርም። የምክንያቱን ነገር አመጣው፣ ሁለቱንም ሴቶች አገባ፣ ወለደ፣ ሚስቱን አወቀ የሚለው ለዛ ነው። አቤልን የገደለው እኮ ጠቅልሎ ለመውሰድ። የተወደዳቸው የእግዚአብሔር ቤተሰቦች፣ ታዲያ እነዚህ ሰዎች እንዲህ እያሉ 10 መጽሐፍትን ከፍና ዝቅ እያደረጉ እየተናገሩ እንደማናነብ እንደማንጠይቅ እንደማንመለከት እያደረጉ ሲነግሩን እስከ መቼ ድረስ ወንድሞቻችንና እህቶቻችን ሲታለሉ ዝም እንላለን? ለዚህ ነው ቅዱስ ጳውሎስ ከእኔ የተቀበልከውን ጤናማ ቃል ያዝ፣ የተሰጠህንም አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ያለው። ለዚህ ቅዱስ ጴጥሮስ እንዳለው መጽሐፍት የተጻፉት መንፈስ ቅዱስ ባደረባቸው ሰዎች ናቸው። የምንረዳቸውም የታሪኩን ምክንያትና ውጤት በተለያየ ቦታ የተገለጸውን በአንድ መንፈስ ቅዱስ ስለተገለጸ እየጠየቅን እየሄድን መማራል። ኦርቶዶክሳውያን በዚህ ዘመን የሚጠብቀን አንዱ ተጋድሎ ይሄ ነው። ምን? የተሐድሶ ኑፋቄን ድል መንሳት። እንዴት አደርገን? ከአባቶቻችን
በተማርነው ትምህርት በእነርሱ ባደረ መንፈስ ቅዱስ በተነገረው ቃል በተተረጎመው ትርጓሜ ብቻ በመሄድ እንዳለው ቅዱስ ጳውሎስ ካልተማሩ ሰዎች ምርመራ ራቅ እንዳለ አስተካክለው ሳይማሩ አይደለም ፈጽመው ሳያነቡ አንበውም ቀጥፈው ከሆነ ደግሞ ሆነ ብለው ሐሰት ተናግረዋልና ነቢያትንም አቀራለና መንፈስ ቅዱስንም ሰድበዋልና የበደል በደል የዳዳ በመፈጸም ተጠያቂዎች ሆናሉ። እግዚአብሔር ለነዚህ ሰዎች አይነ ልቡናቸውን አብርቶ ይመልስልን። እምንጠቀመው ቢድኑ ነው ቢጎዱ አይደለም። እኛ እንደነሱ የማፍረስ ፍላጎት የለን። አሁን እኔ እነዚህ ሰዎች ሲራክን ጨርሰው አላነበቡትም ሌሎችን ጥቅሶች አላዩትም ለማለት ይቸግረኛል። አላማቸው ምንድነው? ማጣጣ ማቃለል ነቢያቱ መስደብ ኦርቶዶክስ የተዋረደች መስሏቸው የምትናቅ መስሏቸው የምትጠላ መስሏቸው በልህና በተንኮል እኮ ሸፍጥ አለበት ተንኮል አለበት። ስለዚህ ስለ ገድለውቱ ስለ ድርሳናቱ ስለ ሁሉም የሚያነሷቸው በዚሁ መንገድ እየተረዳንና እየተማር እዩ ዛሬ የተማርነው መሰረታዊ ነገር ከአስራው መጻፍት እነሱ ከሚጠቅሷቸው ራስ እንደዚህ የሚቃረኑ የሚመስሏል የሚጋጩ የሚመስሏል ግን አይጋጩ አይጣሉ አንድ ናቸው። እንደውም የኛ ሊቃውንት ላላዋቂ ትርጓሜ ለማያቀሰው ቅዱሳት መጻሕፍት ወይም ጸሐፊዎቻቸው ቢገናኙ ዱላ ይዘው የሚደባደቡ ሊመስለው ይችላል ይላል። የሚጣሉ ይመስሉታል ማለት ላላዋቂ አሁን ለነሱ ማቴዎስና ሲራክ ቢገናኙ የሚጣሉ ሁሉ ነው የሚመስላቸው እኮ እነዚህ ሞኞች ያንድ እግዚአብሔር መልክተኞች መሆናቸውን ረስተውታል። እግዚአብሔር ለሁላችን ማስተዋሉን ያድለን። በመንፈስ ቅዱስ ባህሪያት ባደረው በመንፈስ ቅዱስ በእነርሱ ትርጓሜ በእነርሱ ትምህርት በአባቶቻችን ትርጓሜና ትምህርት ሃይማኖታችን ጠብቀን አጽራረ ቤተክርስቲያን የሚያመጡብንን የኑፋቄ ጦር ቀስት በትምህርት ጋሻ በእውነት ጋሻ በጸሎት ጋሻ መክተን ልጆቻችን ቤተሰቦቻችን ሀገራችን ከኑፋቄና ከጥፋት ለማዳን የአምላካችን የእግዚአብሔር ቸርነት የንጽሕት ድንግል ማርያም አማላጅነት የገበዘ ኢትዮጵያ የቅዱስ ጊዮርጊስ የሊቀ መላእክት የቅዱስ ሚካኤል ጥበቃ ረዳትነት የቅዱሳን ሁሉ ምልጃ ረዳት አይለየን። ወስብሐት ለእግዚአብሔር።